ሰላም ጤና ይስጥልኝ የሁለገብ ቴክ ቲዩብ ተከታታዮች፣ ዛሬ አንድ አዲስ ሶፍትዌር ላስተዋውቃችሁ ይዤላችሁ መጥቻለሁ። ቪዲዮ ከቀረጻችሁ በኋላ በምን ኤዲት እንደምታደርጉ ግራ የተጋባችሁ ካላችሁ እነሆ አሁን መፍትሄ ይዤላችሁ መጥቻለሁ እላችኋለሁ። ቦረና ነኝ ከሁለገብ ቴክ ቲዩብ፣ አብራችሁን ቆዩ። ወንደርሼር ፊልሞራ ቪዲዮ ኤዲቲንግ ሶፍትዌር። አዲስ ከሆናችሁ ለቻናላችን እንግዲህ ሰብስክራይብ እና የደወል ምልክቷን መጫኑን እንዳትረሱ። ይዤላችሁ የመጣሁት ሶፍትዌር ወንደርሼር ፊልሞራ ይባላል። ኤዲት ለማድረግም ደግሞ በተለይ ለጀማሪ ቪዲዮ ኤዲተሮች እጅግ በጣም ቀላል ስለሆነ በፍሪ ቨርዥን የምታገኙት ሶፍትዌር ነው። ማናችንም በቀላሉ ዳውንሎድ አድርገ ነው ከዛ በኋላ ቪዲዮ በስልካችን የሚሆን ካሜራ ካለን በካሜራ የቀረጽነው ቪዲዮ ሲምፕሊ አስገብተን እንዴት አድርገን በቀላል መንገድ ኤዲት እንደምናደርግ፣ እንዴት ፊልሞራ መጠቀም እንደምንችል፣ እንዲሁም እንዴት አድርገን ኤዲት ማድረግ እንደምንችል በፈጠነ አንድ ቪዲዮ አሳያችኋለሁ። እንግዲህ ወንደርሼር ፊልሞራን ዳውንሎድ ካደረጋችሁና ኢንስቶል ካደረጋችሁ በኋላ ይህንን ይመስላል። እዚች ጋር ኢሜጆችን ኦር ደግሞ ቪዲዮ፣ ሚውዚክ ምናምን ነገር ድራግ አድርገን እዚህ ጋር የምትሰራበት ስፔስ ይሄ ነው። እዚህ ጋር ደግሞ በስክሪን ሪከርድ ማድረግ ከፈለጋችሁ ወይ በካሜራው ሪከርድ ማድረግ ከፈለጋችሁ ወይም ደግሞ ቪዲዮን ኢምፖርት ማድረግ ስትፈልጉ ምንድነው የምታደርጉት? ቀጥታ ኢምፖርት የሚለውን ትጫናላችሁ። ኢምፖርት ሚዲያ ፋይል አለ። ሚዲያ ፎልደር ከነ ፎልደሩ፣ ኢምፖርት ፍሮም ካሜራ ኦር ፍሮም፣ ከብዙ ቦታዎች ላይ ኢምፖርት ማድረግ ይችላል። ኢቭን ዳውንሎድ ማድረግ ትችላላችሁ ዳይሬክት ፍሮም ፌስቡክ። እስኪ አሁን አንድ ካሉኝ ፋይሎች ውስጥ አንድ ፋይል እንዴት ኢምፖርት እንደማድረግ ላሳያችሁ። ኢምፖርት ሚዲያ ፋይል የሚለውን ትጫናላችሁ። ከዛም በኋላ ፋይላችሁ ያለበት ቦታ ትሄዳላችሁ ማለት ነው። ለምሳሌ እኔ ቪዲዮ